Hi. እንዴት ናችሁ? ኦኬ ሶ በዚህኛው ቪዲዮ ደግሞ የኮምፕሊት ሎጂክ ፎር ትሬኒንግ እነዚህን ሶስት ፓርቶች ከዚህ በፊት በነበረው ቪዲዮ ሰርተናል። ሶ በዚህኛው ቪዲዮ የምናየው ሰርቪሱን እና ኮንትሮለሩን እንዴት እንሰራለን፣ በዛውም ዲፔንደንሲ ኢንጀክሽንን እንዴት አፕላይ እናደርጋለን የሚለውን ነው የምናየው። ሶ እሱን ከማየታችን በፊት ኦልሬዲ የሰራነውን ነገር ሪቪዚት እናድርገው። አንዚህ ትሬኒንግ ሪፖዚተሪ ላይ 6 ፋንክሽኖች ያስፈልጉኛል ብያለሁ። ሪፖዚተሪ ማኔጀር ላይ 6ቱንም ፈጥሬያቸዋለሁ። ከ6ቱ ግን 4ቱን ነው ኢምፕሊመንት ያደረኩት፣ ቤዚክ ክሬዶቹን ማለት ነው። ኦኬ ሶ ከነሱ ውስጥ ጌት ባይ አይዲ የሚለውን እና ጌት ባይ ዴት ሬንጅ የሚለውን እዚህ ጋር ኢምፕሊመንት እናድርግና ከዛ ወደ ሰርቪሶቹ እንቀጥላለን። ሶ እዚህ ጌት ባይ አይዲ ኦልሬዲ አንድ ኤንቲቲ ነው የሚመልሰው። ስለዚህ ምን ማድረግ እንችላለን? መጀመሪያ ቴብል ትሬኒንግ ነው የሚመልስልኝ። ሶ ቴብል የሚባል ነበር። ከዛ ኮንቴክስት ማለት ዳታቤዝ ኮንቴክስታችን ነች፣ ላይ ዲክሌር አድርገናታል። ያው ፕሪቪየስ ቪዲዮ ላይ ስለሰራን ኮንቴክስት ዶት ቴብል ትሬኒንግ ላይ ነው የምሰራው። ዶት ዌር ብዬ ክራይቴሪያውን አስቀምጣለሁ ማለት ነው። ይሄ ላምዳ ኤክስፕሬሽን ኤክስ ዶት በአይዲ ነው ሰርች የማደርገው ነው። እዚህ አይዲ ትሬኒንግ አይዲ የተሰጠኛል ዶት ፈርስት ኦር ዲፎልት በፕራይመሪ ኪ አይዲ ፕራይመሪ ኪ ስለሆነ ፕሮባብሊ አንድ ነው የሚመልሰው። ስለዚህ ፈርስት ኦር ዲፎልት ካለው ውስጥ የመጀመሪያውን ስጠኝ ይለዋለሁ ማለት ነው። ሶቺ ቴብል ነች፣ ኤንቲቲ ነው ሪተርን ማድረግ ያለብን። ስለዚህ ፕሪቪየስ ቪዲዮ ላይ የሰራነውን ማፒንግ እንጠቀማለን ማለት ነው። ኤንቲቲ ነው። ስለዚህ ሪተርን ኒው ትሬኒንግ ኤንቲቲ ይሄ ቴብል እንሰጠዋለሁ ማለት ነው። ሶ ይሄ ሁለት ላይን ነው። ኦኬ መጀመሪያ ሁለት ስራ ነው የሚሰራው አንድ ላይን። ኦኬ ትሬኒንግ ኤንቲቲን ክሬት ያደርጋል። ከዛ ክሬት የተደረገውን ትሬኒንግ ኤንቲቲ ደግሞ ሪተርን ያደርጋል ማለት ነው። ሶ እቺ ጌት ባይ አይዲ እቺ ነች። ጌት ባይ ዴት ሬንጅን ደግሞ ስንሰራ ምንድነው የምናደርገው? ይሄ የጌት ባይ አይዲ አይነት ሎጂክ ሆኖ ግን ብዙ ነው የሚመልሰው። ስለዚህ ጌት ኦል የሚለውን እና ጌት ባይ አይዲ የሚለውን ነው የምናደባልቀው። ሶ ጌት ኦል የሚለውን ኮፒ እናድርገውና ከጌት ኦል ላይ የምንቀይራት እቺን ቱ ሊስት የምትለዋን በዚህ እንቀይራታለን። ኦኬ ፕሮዳክት ቱ ሊስት ያስፈልገኛል፣ ግን መጨረሻ ላይ ስንፈልግ እንጨምረዋለን። ዶት ዌር ካልኩ በኋላ ኤክስ ኢኳል ግሬተር ኤክስ ዶት አሁን አይዲ ኢኳል ቱ ያልኩትን ስታርት ዴት እና ኤንድ ዴትን ቫሪያብሉ በዛ ማለት ነው። ሶ ስታርት ዴት አሁን የዳታቤዙ ነው። ስታርት ዴት ግሬተር ዛን ኦር ኢኳል ቱ ጊቨን ስታርት ዴት ኤንድ ኤክስ ዶት ኤንድ ዴት less than or equal to given end date dot list መልስልኝ። ይሄ ሊስት ስለሆነ ኤክስፔክት የሚያደርገው ዶት ቱ ሊስት ለዋለው። ሶ ሌላው ነገር አንድ አይነት ነው ማለት ነው። ይሄ ሎጂኩ ትክክል ነኝ። አይ ቲንክ ስታርት ዴቱ ለምሳሌ ከ10 እስከ 15 ቢለኝ ስታርት ዴታቸው 10 እና ከዛ በላይ የሆነ ይሄ ደግሞ 15 እና ከዛ በታች የሆነ አይ ቲንክ ሎጂኩ ትክክል ነኝ። ስለዚህ ትሬኒንግ ሪፖዚተሪያችን ሁሉንም ፋንክሽኖች ኢምፕሊመንት አደረግን ማለት ነው። እዚህ ጋር የጎደለ እንዳይኖር ነው ሰርቪስ ላይ ስንሄድ። ሶ አሁን ሰርቪስ ማኔጀር ላይ ሄጄ ከመስራቴ በፊት ሰርቪስ ፍሳድ ላይ ሄጄ ኢንተርፌሱን ክሬት ማድረግ አለብን። ሶ እቺ ሪፕሌስ እናድርጋት። አይ ትሬኒንግ ላይ ነው የምሰራው። ትሬኒንግ ሰርቪስ እንበለው ጀስት ኢንተርፌስ እንደሆነ አይ ትገልጻለች። ትሬኒንግ ሰርቪስ ነው ፈተውና እንደዚህ ነች። ይሄ ክላስ ሳይሆን ኢንተርፌስ ነው።
ከዛ ፋንክሽን ዴፊኒሽኖቹን እንጽፋለን ፋንክሽን ዴፊኒሽኖቹ ፕሮባብሊ የትሬኒንግ ሪፖዚተሪ ነው የሚሆኑት የሚቀየር ነገር ካለ ግን መቀየር እንችላለን ትሬኒንግ ሪፖዚተሪ ላይ ያለው እንዳለ ኮፒ ማድረግ እንችላለን ከዛ እዚህ ጋር የምናስተካክለው ነገር ካለ ግን ማስተካከል እንችላለን ይሄ ትሬኒንግ ኤንቲቲ ነው ይሄም የሚቀበለው ችግር የለውም ሊስት ያስፈልገኛል ሶ ይሄ እዚህ ጋር ልጨምርም ልቀንስም እንችላለን necessarily ሰርቪሱ ሪፖዚተሪውን መምሰል አለበት አይደለም አሁን ይሄ ሲምፕል ሎጂክ ስለሆነ ነው እንጂ ትሬኒንግ ሰርቪስ ላይ ከሪፖዚተሪው ተጨማሪ ላስገባ እችላለሁ ወይም ደግሞ የተወሰኑት እዚህ ጋር አያስፈልጉኝም ብዬ ልተውም እችላለሁ ማለት ነው ግን necessarily እኩል መሆን የለበትም ለማለት ነው ትሬኒንግ ሰርቪስን ከሰራን ሰርቪስ ማኔጀር ላይ ደግሞ እንሰራለን ማለት ነው ያሁን አያት አስፈልገኝ ትሬኒንግ ሰርቪስ ነው እንክፈታትና ክላስ ነው ማንን ኢምፕሊመንት ያደርጋል አይ ትሬኒንግ ሰርቪስን ኢምፕሊመንት ያደርጋል ማለት ነው አይ ትሬኒንግ ሰርቪስን አድ ሪፈረንስ ለዋለው እዚህ ጋር ሰርቪስ ፍሳድ እናስገባልኝ ማለት ነው አሁን ኢምፕሊመንት ላድርገው ኢምፕሊመንት አድርገው ስለው እነዚህን ፋንክሽኖች ዘረዝርልኛል ማለት ነው ኦኬ ከዛ እዚህ ጋር የምፈልጋቸውን ኢምፕሊመንት አደርጋለሁ ዩዥዋሊ ሁሉንም ነው ኢምፕሊመንት ማድረግ ያለብኝ የማልፈልገው ካለ ኢንተርፌሱን ለሁለት መክፈል ነው ያለብኝ አሁን ይሄንን ሪፖዚተሪ ላይ ብያችሁ ነበር እዚህ ጋር እንክፈለውና እሺን አንዱን አርጋት ሴቭ እዚህ ጋር ይቆም ችግር የለው ዛቺ ትሬኒንግ ሰርቪስ የምትለው አንድ ሌላ እንጨምር ክላስ አይ ትሬኒንግ ሰርቪስ ክሬዶችን ብቻ የሚይዝ አንድ እንፍጠር ኦኬ እንዴት አድርገን ኢንተርፌስ ሴግሪጌሽን የሚባለውን አፕላይ እናደርጋለን የሚለውን እንድታዩት ስለፈለኩ ኢንተርፌስ ከዛ ከዚህ ላይ እንምጣና የተወሰነው እነዚህ እነዚህ ያስፈልጉንም እንበለክስ ክሬድ የምንላቸው በተቃራኒ ነው ለካ ክሬዱ ያኛው ስለሆነ እነዚህ ክሬድ ላይ ያስፈልጉኛል እነዚህኞቹ ግን ክሬድ ላይ ያስፈልጉኝ just additional በሚል ነው የሚገቡት ሶ ይሄ ክላስ ኔሙ እና ፋይል ኔሙ አንድ አይነት መሆን ስላለበት ችን ሪፕሌስ እናደርጋታለን አሁን ትሬኒንግ ሰርቪስ ችን ኢምፖርት ማድረግ አዲስ ክላስ ስለሆነች ነው አሁን ትሬኒንግ ሰርቪስ ክሬድ ኦፕሬሽኖች ብቻ ያለበት አለ ትሬኒንግ ሰርቪስ አዲሽናል ደግሞ አለ አሁን ትሬኒንግ ሰርቪስን ኢምፕሊመንት ሳደርግ ትሬኒንግ ሰርቪስ አዲሽናል ሳይሆን ትሬኒንግ ሰርቪስ ክሬድ ነው የምፈልገው ካልኩ የክሬድ ብቻ ይመጣልኛል ማለት ነው ሶ የማልፈልገው ጃንክ እዚህ ጋር አይመጣብኝም ትሬኒንግ ሰርቪስ ኮምፕሊት ደግሞ ከፈለኩኝ አሁን ለምሳሌ እዚህ ጋር ሰርቪስ ማኔጀር ላይ ሌላ ክላስ አድ ማድረግ እችላለሁ ማለት ነው ትሬኒንግ ሰርቪስ ኮምፕሊት ወይም ፉል ወይም የሆነ ሌላ ነገር ሳተነው ደግሞ ሌላ ክላስ ኢንተርፌሶቹን ኢምፕሊመንት ማድረግ ይችላል ማለት ነው እዚህ ጋር አይ ትሬኒንግ ሰርቪስ ክሬድ ችን ኢምፖርት ማድረግ ኮማ አሁን አይ ሰርቪስ ክሬድ ስል አራቱን ያመጣልኛል ያኛውን እንፈልገዋለሁ አዲሽናሉን እንፈልገዋለሁ ካልኩ አዲሽናሉን ማስገብቼ ኢምፕሊመንት አድርግላለሁ ማለት ነው ሶ ይሄ ሰባቱንም የያዘ ሆነ ማለት ነው ኦኬ
ኢንተርፌስ ሴግሪጌሽን ማለት ይሄ ነው። አንድ ኢንተርፌስ ላይ ብዙ ፈንክሽን አታስገቡ። ሁሉንም የሚፈልግ ሁሉንም እንደዚህ ኢምፕሊመንት ማድረግ ይችላል። ስለዚህ በተቻለ መጠን ቆራርጦት ነው ሐሳቡ። ስለዚህ እዚህ ላይ እሱን አፕላይ እናድርግ። ሶ ትሬኒንግ ሰርቪስ ላይ እነዚህን ብቻ አፕላይ እናደርጋለን። ትሬኒንግ ኮምፕሊት የሚለው ላይ ደግሞ የአዲሽናሎቹን ብቻ መስራት እንችላለን። ግን ቤዚካሊ ሎጂኩ አንድ አይነት ነው። ምንም የተለየ ብዙ የምንሰራው ነገር አይኖርም። ሌትስ ሲ አሁን ትሬኒንግ ሰርቪስ ላይ ሆኜ እዚህ ሰርቪስ ማናጀር ላይ ሆኜ መጠቀም ያለብኝ ሪፖዚተሪ ፍሳድን ነው አይደል? አሁን ሰርቪስ ላይ ሆኜ ሴቭ ስል ሴቭ ኦፕሬሽን የተሰራው ሪፖዚተሪ ማኔጀር ላይ ነው። ሪፖዚተሪ ማኔጀር ግን ኢንፍራስትራክቸር ላይ ነው ያለው። ስለዚህ እሱን መጠቀም አልችልም። ምንድነው ማረገው? ሰርቪስ ማኔጀር ላይ ሆኜ ሪፖዚተሪ ፍሳድን እንጠቀማለሁ። ሪፖዚተሪ ፍሳድን ኮር ላይ ያስገባ ነው። ለዛ ኢምፕሊሜንቴሽኑ አክቹዋል ኢምፕሊሜንቴሽኑ ኢንፍራስትራክቸር ላይ ነው። ዳታቤዝ ሪሌትድ ስለሚሆን ማለት ነው ሊሆን ስለሚችል። ኦኬ ሶ ከኮሩ ለይቼ ያወጣሁት ለዛ ነው። አሁን እዚህ ጋር ሰርቪስ ማናጀር ላይ ሲሆን ሪፖዚተሪ ፍሳድን ነው የምፈልገው። አይ ትሬኒንግ ሪፖዚተሪ ነው የምፈልገው ማለት ነው። ሶ ትሬኒንግ ሪፖዚተሪ ላይ ሆኜ እዚህ ጋር አሁን ትሬኒንግ ሪፖዚተሪን ኢምፕሊመንት ስናደርግ ኮንቴክስት እንጠቀማለሁ እንዳልኩት እዚህ ጋር አይ ትሬኒንግ ሪፖዚተሪ እንጠቀማለሁ ብዬ ክሬት አደርጋለሁ ማለት ነው። ትሬኒንግ ሪፖዚተሪ ዩዚንግ ሪፖዚተሪ ፍሳድ አሁን ዲፔንደንሲ ኢንጀክሽን ማለት እዚህ ጋር ነው የሚመጣው። አሁን ይሄ ትሬኒንግ ሰርቪስ ላይ ሆኜ አይ ትሬኒንግ ሪፖዚተሪ እንጠቀማለሁ እያልኩ ነው። አይ ትሬኒንግ ሪፖዚተሪ ግን ኢንተርፌስ ብቻ ነው፣ ፋንክሽን ዴፊኒሽን የለውም። ስለዚህ ዴፊኒሽኑን እንዲሰጠኝ ኮንስትራክተር እፈጥራለሁ እዚህ ጋር የትሬኒንግ ሰርቪስ ኮንስትራክተር ይሄ ኮንስትራክተሩ አይ ትሬኒንግ ሪፖዚተሪን ይቀበላል። እዛ ውስጥ ካለው እንድትለይልኝ እንደዚህ ላድርጋት። አሁን ምን አደርጋለሁ? this underscore repository ማለት ሪፖዚተሪ ነው። አሁን ይኸውላችሁ ሲምፕል ቁማር ነው። እዚህ ጋር ሲምፕል ነው። ምንድነው ያደረኩት? አንድ አይ ትሬኒንግ ሪፖዚተሪ የሚባለው ኦብጀክት ክሬት አደረኩኝ። ባዶ ነው። ትሬኒንግ ሰርቪስ የሚባለው ክላስ ኢኒሺየት ሲደረግ ወይም ክሬት ሲደረግ አንድ ሪፖዚተሪ ኢንጀክት አድርግልኝ ይለዋል። ይሄ አይ ትሬኒንግ ሪፖዚተሪ ታይፕ የሆነ ኢንጀክት አድርግልኝ። ሶ ቤዚካሊ አይ ትሬኒንግ ሪፖዚተሪ ታይፕ የሆነ ኢንጀክት አድርግልኝ ስለው ትሬኒንግ ሪፖዚተሪን ነው ኢንጀክት የሚያደርግልኝ። ሶ ያ ማለት ይሄ በቀጥታ ይሄንን አክሰስ አላደረገም ማለት ነው። ኢንጀክት ነው የተደረገለት። ዲፔንደንሲው ይቀንሳል እንደዛ ሲሆን። ሶ አይ ትሬኒንግ ሪፖዚተሪ የሚለው ሪፖዚተሪን ነው የሚጠቀመው የሚለውን የቱ ጋር ነው የሚነገረው የሚለውን እዚህ ዲፔንደንሲ ኢንጀክሽንን ስንሰራ እናያለን። አሁን ሰርቪስ እየሰራን ስለሆነ ኦኬ አክቹአሊ አይ ትሬኒንግ ሪፖዚተሪ ወደ ትሬኒንግ ሪፖዚተሪ ወደዚህኛው የሚቀይረው በምንድነው የሚለውን በኋላ እናየዋለን። ሶ ሪፖዚተሪን ካገኘው በኋላ እዚህ ጋር ሲምፕል ኦፕሬሽን መስራት ይችላል። this dot underscore repository ሎካል ቫሪያብል እሷ ስለሆነች ማለት ነው። ዶት ዲሊት ነው ይሄ። እዚህ ዲሊት ኤንቲቲ ነው የሚቀበለው። እዚህ ጋር ያያችሁት የሚፈልገው ትሬኒንግ ኤንቲቲ ነው። እኔም ያለኝ ኤንቲቲ ነው። ስለዚህ ኤንቲቲ እንሰድለዋለን። ቫሪያብሉ እዚህ ጋር ለምሳሌ ቡሊያን ሪዛልት የሚባል ቫሪያብል ላይ አስቀምጥና እሱን ሪተርን አድርገው። ኦኬ ይሄም እንደዛ ሲምፕሊ ሊስት ኦፍ ትሬኒንግ ኤንቲቲስ የሚባል ፍጠርና this dot repository ላይ get column ጥራው። ከዛ እሱ የሚሰጥህን ኤንቲቲ ላይ አስቀምጥና
return entities እዚህ ጋር ሲምፕል ነገር ነው ኦሬዲ የተሰራን ፈንክሽን ነው የምንጠራው ግን ይሄ ሰርቪስ ስለሆነ ወይም ቢዝነስ ሎጂካችን ኢምፕሊመንት የሚደረግበት አክቹዋል ቦታ ስለሆነ ሰርቪስ ማናጀራችን ቢዝነስ ሎጂኮችን አፕላይ ልናደርግ እንችላለን ለምሳሌ ሰርቪስ ሴቭ ላይ ስንደርስ ምን ሴቭ ቼክ ማድረግ አለብን የሚለውን እዚህ ጋር አሳያቸዋለሁ እነዚህ ጋር ሴቭ የሚለውን ፈንክሽን ከመጥራታችን በፊት ቫሊዴት ማድረግ አለብን አሁን ሲምፕል ትንሹ ነገር እሱ ነው ዩዥዋሊ API ላይም ቫሊዴት ሊደረግ ይችላል ግን API ላይ ዲፔንድ እንዲያደርግ ስለማንፈልግ ራሱን ችሎ ቫሊዴሽን ይሰራልኛል ማለት ነው ምን ማለት ነው ቫሊዴሽን if entity dot name empty ከሆነ okay return false else if entity dot start date is greater than entity dot end date ከሆነ return false አሁን እዚህ ጋር ያያችሁ return false የሚለው በራሱ doesn't make sense አይደል ኤረር ነው መናገር ያለበት ኔሙ ትክክል አይደለም ነው ማለት ያለበት እዚህ ጋር ደግሞ ስታርት ዴቱ ከኤንድ ዴቱ መብለጥ የለበትም ብሎ ነው መናገር ያለበት እንጂ ፎልስ ብቻ ስላለኝ ሴቭ አላረኩም ማለት ነው ፎልስ ማለት ሴቭ አላረኩም ለምን የሚለውን አይመልስልኝም ስለዚህ ፈንክሽናችን ቀሽም ነው ማለት ነው ቀጥታ ከሪፖዚተሪ መውሰዳችን ልክ አይደለም ማለት ነው ሴቭ ስለዚህ ምን እናደርጋለን ትሬኒንግ ሰርቪስ ኢንተርፌስ ላይ እንሂድና ትሬኒንግ ሰርቪስ ክሬድ ላይ እችኛዋ ስትሪንግ ነው የምትመልሰው እንበል እቺን ብቻ ከዛ እዚህ ጋር ይሄ ስትሪንግ ነው የሚመልሰው እለዋለሁ ሶ ይሄ ሪተርን የሚለው አሁን መልእክት መጻፍ እችላለሁ ማለት ነው name cannot be empty ሚኒመም እችን ማለት እንችላለን ማለት ነው start date cannot be greater than end date okay እንደዚህ ያለ እንሰራለን መጨረሻ ላይ ቫሊዴሽናችን ሲያልቅ ሴቭን እንጠራለን ማለት ነው አሁን for result this dot repository dot save የተሰጠኝን ኤንቲቲ ሰጠዋለሁ ማለት ነው ከዛ የሚመልስልኝ ትሩ ነው ወይስ ፎልስ ነው አሁን እነዚህን ቫሊዴሽኖች ሰርቼ እኔ ማድረግ የምችለውን ያህል አጣርቻለሁ ከዚህ በኋላ ግን ፎልስ ከመለሰልኝ አሁን if result true ከሆነ just return true ማድረግ እችላለሁ ነው false ከሆነ ግን ወይም saved message ስለሆነ የምመልሰው saved successfully ይላል else return ብዬ unknown error occurred ልል እችላለሁ ይሄን ደግሞ እንደገና ትራይ ካች ውስጥ ሁሉንም ፈንክሽኖቻችንን ትራይ ካች ውስጥ ማስገባት አለብን ይሄን እንደዚህ ማድረግ እንችላለን ማለት ነው አሁን እዚህ ጋር እንደ ጉድ ፕራክቲስ ኤንቲቲ ብዙ አትሪቢዩት ነው ያለው ስለዚህ ሴቭ ፈንክሽናችን ላይ if else if ያል ብዙ ነገር ልንጽፍ ነው ሴቭ የሚለው ፈንክሽናችን ሊጨናነቅ ነው ማለት ነው ሁለት ነገር ሊሰራ ነው ሴቭ ማድረግን ይሰራል ሴቭ ማድረግን ብቻ ሳይሆን ደግሞ ቫሊዴሽንን ይሰራል አንድ ፈንክሽን ሁለት ነገር መስራት የለበትም ምን ማድረግ አለብኝ እዚህ ጋር አንድ ፕራይቬት የሆነ ሌላ ቦታ አክሰስ የማይደረግ እዚሁ ብቻ አክሰስ የሚደረግ ፈንክሽን ክሬት አደርጋለሁ ማለት ነው validate
እለዋለሁ። ልክ እንደዛኛው ትሬኒንግ ኤንቲቲ ይቀበላል። ቫሊዴት የምትለው ሁሉንም ካለፈልኝ string.empty መልሳለሁ። ስለዚህ ጋር እነዚህን እንተዋቸውና አንድ ብቻ ይሆናል ቫሊዴት የማደርገው ማለት ነው። string is valid validate የሚባለው ፈንክሽን የተቀበልኩትን ኤንቲቲ ሰጠዋለሁ። ቼክ አድርጎ ሲጨርስ is valid የሚለው empty ከመለሰልኝ successful ነው ማለት ነው። not empty ከሆነ ግን return is valid። actually ይሄ ሜሴጅ እንበለው validate የሚለው ሜሴጅ ስለሆነ የሚመልስልኝ ማለት ነው። ስለዚህ የሚመልሰው ሜሴጅ name cannot be ምናምን እንትን cannot be ምናምን የሚል ሜሴጅ ነው የሚመልስልኝ። ሁሉንም ነገር ካለፈ empty ነው የሚመልሰው። ስለዚህ empty መለሰ ማለት ሴቭ ማድረግ እችላለሁ ነው። empty ካልሆነ ሴቭ ማድረግ አትችልም፣ ሜሴጁን መልስ። ይሄ አሁን አያስፈልገኝም፣ ቀለለ ማለት ነው። else ላይ ሴቭ ማድረግ እችላለሁ። ኦኬ ሴቫችንን በዚህ መንገድ ነው የምንሰራው። አፕዴትንም ይሄንን ጀስት ኮፒ አድርገን አፕዴት ላይ እንጠቀምበት። the only thing የምንቀይረው ፈንክሽን ነው። ይሄ አያችሁት? ይሄ መቀየር አለበት። ሶ አፕዴትም ስትሪንግ ነው የሚመልሰው። እንግዲህ ይሄ አፕዴትድ ይሆናል ማለት ነው። ሌሎችም ፈርዘር ቫሊዴሽኖች የምንሰራቸው ነገሮች ይኖራሉ ዲቴይል ስንገባ። አሁን ቤዚካሊ ለመጀመር ግን እነዚህ ናቸው ኦፕሬሽኖቻችን ማለት ነው። አሁን ዲሊት ማድረግ ስንፈልግም ኦልሬዲ ዲሊት ነው። ካረጋ አረገ፣ ካላረጋ አላረገም ነው። ለምን አላረገም የሚለውን መመለስ የምንፈልግ ከሆነ እንደዚህ አይነት ዝርዝር ውስጥ እንገባለን ማለት ነው። ኦኬ ሳለ ዲሊት የሚደረገው ግዴታ አይዲ ያስፈልገዋል አይደል? ትሬኒንግ ኤንቲቲ አይዲው ከሌለ ሌሎቹ ነገሮች ቢኖሩም እንኳን ዲሊት ማድረገው ቤዚካሊ በአይዲው ስለሆነ ያቺን ፕራይመሪ ኪ ካላገኘኋት ዲሊት ማድረግ አልችልም። ስለዚህ እዚህ ጋር እሱን ቼክ የሚያደርግ ነገር መጻፍ ይችላል። ለምሳሌ if entity.id not equal to 0 ይሄንን ይሰራል። else ግን return false ይላል ማለት ነው። ኦር ሜሴጅ እንዲጨምር የምንፈልግ ከሆነ ደግሞ እችኛዋን እዚህ ሰርቪሱ ላይ ሄደን ቼንጅ እናደርጋትና ምናምን የሚለውን መስራት እንችላለን ማለት ነው። ኦኬ ሶ አሁን በዚህ መንገድ ሰርቪሳችንን ጨረስን ማለት ነው። አዲሽናሉ ላይ መስራት የምንፈልግ ከሆነ ደግሞ ይሄንን ኢንሄሪት የሚያደርገውን ኮምፕሊት የሚለው ክላስ ላይ እነሱን ደግሞ እንሰራለን ማለት ነው። ምንም ግን የተለየ ነገር የለም። አሁን ትሬኒንግ ሰርቪስ ላይ ጌት ኦል እንደሚለው ጌት ባይ ሬንጅ የሚለውን መስራት ከፈለግን መጀመሪያ ኮንስትራክተር እንፈጥራለን። እዚህ ጋር ሪፖዚቶሪዋን መጀመሪያ ትሬኒንግ ሪፖዚቶሪ የሚባል ኦብጀክት እንፈጥራለን። ኢምፖርት ማድረግ ዩዚንግ እንበልና ኮንስትራክተራችን ላይ ኢንጀክት እናደርጋታለን። ሁልጊዜም ዲፔንደንሲ ኢንጀክሽን የሚሰራው ኮንስትራክተር ላይ ነው። ሶ ኮንስትራክተሩ ላይ ይሄን ነው እንደ ኢንፑት የሚቀበለው። this dot repository equal to repository አንደርስኮር ያላት ነች የኛ። ሶ መጠቀም ስንፈልግ የምንጠቀመው አንደርስኮር ያላት ነው።
አሁን እዚህ ጋር get by range ለመጠቀም list of training entity ማግኘት ብፈልግ this dot repository get by date range ከዛ የተሰጠኝን ፓራሜትር start date እና end date start date እና end date ማለት እዚህ ጋር የተቀበልኩትን ኢንፑት ማለት ነው ማሳልፈለት return entities እንላለን ማለት ነው። ይሄ ሰርቪስ ክራድ ኤረር አምጥቷል። ለምን እዛ ላይ ያሉትን ፋንክሽኖች ዴፊኒሽናቸውን ቀየር ነው አይደለ? ለምሳሌ ሴቭ ስትሪንግ ነው የሚመልሰው አለ። እሱን መቀየር አለብን። ይሄም ስትሪንግ ነው የሚመልሰው ብለናል። እሱን ማስተካከል አለብን። አሁን ስንሄድ ኤረሩ ይጠፋል ማለት ነው። በዚህ መንገድ ሰርቪሳችንን ሰራን ማለት ነው። ሰርቪሳችንን ፍሳዱንና አክቹዋል ሰርቪሱን ሰራን። አሁን አክቹዋል ሰርቪሱን ኮንትሮለራችን ላይ እንጠቀምበታለን። በዛው ዲፔንደንሲ ኢንጀክሽን እንዴት ነው አፕላይ የሚደረገው የሚለውን እናያለን ማለት ነው። መጀመሪያ ኮንትሮለራችንን እዚህ ጋር አድ እናድርግ። ኦኬ ራይት ክሊክ ኮንትሮለር ላይ ራይት ክሊክ አድ ኮንትሮለር just read write ያለበት entity frameworkን አንፈልግም just read write ያለበት API controller ይሄ አድ ላለው ስሙን ለትሬኒንግ ስለሆነ የምንሰራው ትሬኒንግ ኮንትሮለር እንበለው አድ installing ይለኛል I don't think connection ያለኝ አይመስለኝም I don't think ብዙ የሚያስቸግረኝ አይመስለኝም እስኪ እናየዋለን ጀነሬት ያደረገው ነው ኮንትሮለሩ ፕሮባብሊ ለፕሮጀክታችን የመጀመሪያ ኮንትሮለር ስለሆነ ነው እኛ ጀነሬት ያደረግነው ማለት ነው በዲፎልት የመጣ አለ ግን እሱ ሳይሆን እኛ ጀነሬት ያደረግነው ኦኬ በዲፎልት ትሬኒንግ ኮንትሮለር እነዚህን ፋንክሽኖች ይዘው መጣን ዝም ብሎ ጃንክ ቫልዩዎች ናቸው ደሚ ቫልዩዎች ናቸው ምንም የተሰራ ነገር የላቸውም ኦኬ አሁን የምንፈልገው መጀመሪያ ጌትን ነው መጀመሪያ የምንሰራው ይሄ ጌት የሚለው usually get all ማለት ነው ምንድነው ሪተርን የሚያደርገው የሚለውንም እንቀይረዋለን get all training ነው ስለዚህ የሚመልሰው ሊስት ነው ማለት ነው ሊስት ኦፍ ምን አሁን አያችሁት ሊስት ኦፍ ትሬኒንግ ኤንቲቲ አይደለም የሚመልሰው ለምን ዌብ API ላይ ሆኜ ስለ ትሬኒንግ ኤንቲቲው መጨነቅ የለብኝም እዚህ ጋር የራሴን ሞዴል በየል ፈጥር እችላለሁ እንደዛ ማድረግ እችላለሁ ሌላኛው ደግሞ ግን ኦፕሽን ኤንቲቲንን ብጠቀም ኤንቲቲው እነዚህ ላይ ዲፔንድ አድርጎ አይንቀሳቀስ እንጂ ያን ያህል የሚያስቸግር ዲፔንደንሲ አይፈጠርብኝም ግን ቤስት ፕራክቲስ ግን የሚሆነው እዚህ ኮንትሮለርስ ላይ ሌላ ሞዴልስ የሚባል ክሬት አደርጋለሁ ያ ሞዴል ማለት ልክ እንደ ኮር ላይ ያሉት ኢንቲቲዎች አይነት ማለት ነው ግን ዌብ API ብዙ ጊዜ ከዩዘር ጋር ኢንተራክት የምናደርግበት ስለሆነ ለዩዘሩ እንዲመች አድርገን ነው የምንሰራው ኮራችን ኤንቲቲያችን ደግሞ ቢዝነሳችን እንደሚፈልገው ሆኖ ነው መሰራት ያለበት ስለዚህ የኢንተረስት ልዩነት አለ ዌብ API ለዩዘር ቀላል በሆነ መንገድ ነው ዳታ መቀበልም መስጠትም የሚፈልገው ኮር አፕሊኬሽናችን ደግሞ ኮር ላይ ያለው ኤንቲቲ ደግሞ ለቢዝነሳችን እንደሚመች አድርጎ ዳታውን ሪፕሬዘንት ማድረግ ላይ ነው ትኩረት የሚያደርገው ስለዚህ ዌብ API ላይ ሞዴሎችን እንፍጠር ዌብ API ላይ ራይት ክሊክ አድርገን መጀመሪያ ሞዴልስ የሚል ፎልደር እንጨምር ብዙ ሞዴሎች ስለሚኖሩ ማለት ነው ለእያንዳንዱ ኤንቲቲ ለአንዱ ኤንቲቲ መልቲፕል ሊኖረኝ ይችላል አንዳንዴ
እናየዋለን። ሶ ሞዴልስ ላይ ክላስ እንጨምርበት ትሬኒንግ ሞዴል ምን አሉት? ዩजुዋሊ ከኤንቲቲ ላይ መውሰድ እንችላለን። አሁን ሲምፕል ሴናሪዮ ስለሆነ የምናየው ብዙ አንቸገርም። ሶ እቺን ኮፒ እናድርጋትና እንደሚስማማን እንቀይረዋለን። ሶ ትሬኒንግ ሞዴል ትሬኒንግ ታይፕ ኤንቲቲን ሳይሆን ትሬኒንግ ታይፕ ሞዴልን ይወስዳል። ስለዚህ ትሬኒንግ ታይፕ ሞዴል የሚባል መፍጠር አለብኝ ማለት ነው። እዚህ ሞዴልስ ላይ add new class training type model id እና ኔም ነው የሚያስፈልገኝ። እዚህ ትሬኒንግ ሞዴላችን ገባች ማለት ነው። አሁን ኮንትሮለራችን ሊስት ኦፍ ትሬኒንግ ሞዴልን ነው የሚጠቀመው ማለት ነው። ትሬኒንግ ሞዴልስ የሚለው አንድ ፕሮጀክት ላይ ቢሆንም ሞዴልስ የሚል ፎልደር ውስጥ ስለሆነ ያለው ትሬኒንግ ሞዴል የሚለው ጋር ሲገባ WebAPI.models ነው የሚለው። ኮንትሮለራችን ላይ ስትመጣ WebAPI.controllers። ስለዚህ WebAPI የሚለውን ሼር ያደርጋሉ፣ ሞዴልስ የሚለውን ግን አይተዋወቁም። ስለዚህ ይሄንን ዩዚንግ አስገባለት እለዋለሁ ማለት ነው። WebAPI ሞዴልስን ተጠቀም። ሰው ትሬኒንግ ሞዴልን አወቃት። ጌት ኦል አድርጌ ኤንቲቲዎቹን ተቀብዬ አሁን እዚህ ላይ ሆኜ ያውላችሁ ትሬኒንግ ኮንትሮለር ላይ ሆኜ ሰርቪስ ማናጀርን አይደለም መጠቀም ያለብኝ፣ ሰርቪስ ፍሳዱን ነው መጠቀም ያለብኝ። ትሬኒንግ ዴፊኒሽኖቹን ነው መጠቀም ያለብኝ እንጂ ኢምፕሊሜንቴሽኑን ማወቅ የለብኝ። ኢምፕሊሜንቴሽኑን ካወቅኩ ስቲል ዲፔንደንሲ ፈጠርኩ ማለት ነው። ኢምፕሊሜንቴሽኑ የፈለገው ሊሆን ይችላል እና የፋንክሽኖቹን ዝርዝር ነው ማወቅ የምፈልገው። ስለዚህ ልክ ሰርቪስ ላይ እንዳደረግነው እዚህ ጋር ለኮንትሮለሩ ኮንስትራክተር እንፈጥርና ኮንስትራክተሩ ላይ ነው የምናሳልፈው ማለት ነው። ማንን ነው የምፈልገው? አይ ትሬኒንግ ሰርቪስን ነው ሰርቪስ በሚል ይኖረኛል። ትሬኒንግ ሰርቪስን እናስገባው። ትሬኒንግ ሰርቪስ አድ ሪፈረንስ ቱ ሰርቪስ ማኔጀር። እሺ እዚህ ጋር ለትሬኒንግ ኮንትሮለር ኮንስትራክተር እንፈጥራለን። ሶ እዚህ ጋር ኢንጀክት የሚደረገው ትሬኒንግ ሰርቪስ ነው። this dot underscore service ይሄን ባይዘ የፈለጋችሁትን ስም ማድረግ ትችላላችሁ። አንደርስኮር ግዴታ ስሙ መመሳሰል የለበት። ማናጀር ብዬ እዚህ ጋር ማናጀር ኢኳል ቱ ሰርቪስ ማለት ይችላል። ከዛ እቺን ነው ማለት ነው ለኮዳችን የምንጠቀመው። ለምሳሌ ጌት ኦል ማድረግ ስንፈልግ this dot manager dot get all የሚለውን ነው የምንጠቀመው ማለት ነው። አሁን ጌት ኦልን እንያውላችሁ ጌት ኦል ሊስት ኦፍ ትሬኒንግ ኤንቲቲ ነው የሚመልስልን። እኔ ደግሞ መመለስ የምፈልገው መጨረሻ ላይ ትሬኒንግ ሞዴል። ስለዚህ ልክ ከቴብል ወደ ኤንቲቲ እንደሰራ ነው አሁን ደግሞ ከኤንቲቲ ወደ ሞዴል መስራት አለብን ማለት ነው። እሺ ስለዚህ እሱን ለማድረግ ትሬኒንግ ሞዴል ላይ እንሂድና ኮንቨርት ማድረጊያዎቹን እንፍጠር። አሁን ለትሬኒንግ ሞዴል መጀመሪያ ባዶ ኮንስትራክተር ያስፈልገዋል ኦብቪየስሊ። ይሄ ደግሞ ኤንቲቲ የሚወስድ ማለት ነው። ትሬኒንግ ኤንቲቲ ሶ ትሬኒንግ ኤንቲቲ ኢንሄሪት ያደርጋል። ታችን ልክ this dot እያልን እዛኛው ላይ እንደሰራ ነው this dot id entity dot id
ማረጋት ጊዜና ጉልበት እናተርፋለን። ከአይዲ ቀጥሎ ኔም ነው። ከዛ ፈንድ ታርጌት ኦዲየንስ ከዚህ ያየው ስለምጽፍ ነው። ከላይ start date end date verification code status the training type ያስፈልገኝም ማለት ነው። ኔም ከኔም ጋር ነው ማች የሚያደርገው ፈንድ እንደዛው ስታርት እንደዛው ኤንድ ዴትን ቬሪፊኬሽን ኮድ ስታርት ዴት ሶሪ ቬሪፊኬሽን ኮድ ከዛ ስታተስ training type training type I ተርፈነች። ትሬኒንግ ታይፕ ላይ ብቻ ነው ችግር ያለው። ትሬኒንግ ታይፕም ያ ኦብቪየስሊ እዛኛው ቪዲዮ ላይ እንዳየነው ይሄ ኤንቲቲ ነው። ትሬኒንግ ታይፕ ኤንቲቲ ወደ ትሬኒንግ ታይፕ ሞዴል አምጣ ያልኩት አይሆንም። ስለዚህ ይሄን ከመጨረሴ በፊት ትሬኒንግ ታይፕን መስራት አለብኝ ማለት ነው። ሶ ትሬኒንግ ታይፕ ሞዴል ላይ እንሂድና ያንኑ ስራ እንስራ። መጀመሪያ ኮንስትራክተር እንፍጠር። ባዶ ኮንስትራክተር ሁለተኛው ኤንቲቲ የሚወስድ ኮንስትራክተር ትሬኒንግ ታይፕ ኤንቲቲ ኤንቲቲን ኢምፖርት እናድርግለት this.id entity.id this.name entity.name ይሄ ታይፕ ሞዴልን እዚህ ጋር አሁን መጠቀም እችላለሁ ማለት ነው። ይሄን ትሬኒንግ ታይፕን ኤንቲቲውን ሰጥቼው ወደ ሞዴል እንዲቀየርልኝ ማድረግ እችላለሁ። እሺን አለፈልኝ ማለት ነው። ግን ለሌሎቹ ደግሞ ማፕ ቱ ደግሞ የሚለውን ለመስራት ከዛኛው ላይ ፕሪቪየስ ቪዲዮ ላይ ለኤንቲቲ ስንሰራ ቤዝ ኤንቲቲ ጨምረን እንደሰራ ነው እዚህ ጋር ቤዝ ሞዴል መጨመር እንችላለን። ኮመን እንዲሆንልን ስሙ ማለት ነው። ቤዝ ሞዴል ኢንተርፌስ ይሁን ለጊዜው። ሌላ ጊዜ ከኢንተርፌስ ውጪ አብስትራክት ማድረግ የምንፈልግበት ሰዓት ላይ እንጨምራለን። አሁን አንድ ፋንክሽን ብቻ ነው ዲፋይን የምናደርግበት። ኤኒ ታይፕ ሪተርን ያደርጋል። ማፕ ቱ ሞዴል ታይፕ ቲን ይቀበላል። ዌር ቲ ማለት ክላስ ነች። ከዛ እዚህ ጋር መጥቼ ቤዝ ሞዴልን ኢምፕሊመንት አደርጋለሁ እለዋለሁ። ኢምፕሊመንት አድርግ ይለኛል ፋንክሽናል እቺ ፋንክሽን ማለት ነው። አሁን እቺን ወደ ሞዴል ነው የምቀይረው። ስለዚህ ትሬኒንግ ታይፕ ሶሪ ይሄ ሞዴል ላይ ሆኜ ወደ ኤንቲቲ ነው የምቀይረው። ስለዚህ ማፕ ቱ ኤንቲቲ ነው የሚሆነው። እቺን ፋንክሽኗ ማፕ ቱ ኤንቲቲ ነው የምትሆነው። ወደ ሞዴልማ ኦሬዲ በዚህኛው ዚስ በሚለው ቀየርኩ። ወደ ኤንቲቲ ለመቀየር ትሬኒንግ ታይፕ ኤንቲቲ ክሬት አደርጋለሁ አንድ entity.id ማለት this.id ነው።
entity.name ማለት this.name ነው ከዛ return entity as t ማለት እቺ ጀነሪክ ታይፓችን ማለት ነው ሶ ይሄ ማፕ ቱ ኤንቲቲን ጨረስኩኝ ለታይፕ ለሞዴልም እሺ ሶ ለኤንቲቲን እዚህ ጋር ቤዝ ሞዴልን ኢንሄሪት እናረጋታለን ኢምፕሊመንት እናርጋት ሶ ኢምፕሊመንት ስናረጋው ወደ ኤንቲቲ የሚቀየር ስለሆነ አንድ ኤንቲቲ እንፈጥርና እዚህ ጋር ወደሱ ነው አሳይን የምናረጋው ማለት ነው ሶ entity.id this.id ሶ ይሄንን እንዳለ እንሰደውና ኤንቲቲ እና this ነው የምናቀያይረው ማለት ነው entity.training type this ስል ሞዴል ነው ያለኝ የሞዴል ትሬኒንግ ታይፕ ነው የሚመጣልኝ ሶ የሞዴል ትሬኒንግ ታይፕን ወደ ኤንቲቲ ለመቀየር ዶት ማፕ ቱ ኤንቲቲ የሚባለውን ፋንክሽን ተጠቀማለሁ ማለት ነው እዚህ ጋር ታይፑን እነግረዋለሁ ታይፑ ማን ነው ትሬኒንግ ታይፕ ወደ ኤንቲቲ ነው የምትቀይርልን ሶ እቺን ማፒንግ ከጨረስን በኋላ ሪተርን አደርጋለሁ ማንን ኤንቲቲ as t ሶ ሞዴል ማፒንጋችንን በዚህ መንገድ ጨረስን ማለት ነው አሁን ኮንትሮለራችን ላይ ማፒንጉን እንጠቀማለን ማለት ነው አሁን ይሄ get all list of training entity ነው የሚሰጠኝ ወደ list of training ሞዴል ቀይሬ ሪተርን አደርጋለሁ ማለት ነው እዚህ ጋር list of training entity እንቀበል መጀመሪያ entities ብሎ ያስቀምጥልኝ እቺ training entity using አልጨመርንበትም እቺን entities ወደ ሞዴል ሊስት ለመቀየር for each loop ያስፈልገኛል ማለት ነው for each entity from entities list ነው የምሰራው ይሄንን የምቀይርበትን ወይም ቀይሬ የማስቀምጥበት አንድ ሊስት ያስፈልገኛል training model so models ብዬ ባዶ ሊስት ልፍታ ከዛ እዚህ ጋር training and model new training model of entity so እቺን ኤንቲቲ ሲሰጠው እቺን ኤንቲቲ ወስዶ ወደ ሞዴል የሚቀይራል ከዛ ሞዴልስ ዶት አድ ብዬ ሞዴልን ጨምራታለሁ ማለት ነው የተቀየረችው ከዛ መጨረሻ ሲወጣ ሞዴልስ የሚለውን ሪተርን ማድረግ ይችላል ሶ get all የሚለውን በዚህ መንገድ ኢምፕሊመንት አደረኩት get የምትለው ደግሞ አይዲ የምትፈልግ ነች አይዲ የምትፈልገውን ጠርቼ እጠቀማለሁ ማለት ነው ፖስት ጋር ላንቺ አይዲ የምትፈልገው እዚህ ትሬኒንግ ሰርቪስ ላይ አለች እንዴ እሷን ዲፋይን ያደረግንበት ጋር ምንድነው get all save update ነው ያለው ስለዚህ complete የሚለውን ሰርቪስ ኢምፖርት አድርገን ነው የምናገኘው ማለት ነው ፈርዘር ስንሰራ እናየዋለን አሁን ፖስትን እንይ ፖስትም string value ሳይሆን save ማድረግ ነው ያለበት ስለዚህ save ሲያደርግ አሁን ፖስት ሳይሆን የምትደረገው ኖርማሊ ሴቭ ማድረግ እንችላለን ማለት እንችላለን ስማ ከዛ ምንድነው የሚቀበለው ፓራሜትር ትሬኒንግ ሞዴል ከዛ
ማነው ሴቭ ማድረጊያው ፋንክሽን this dot manager dot save የሚባለው ፋንክሽን የሚቀበለው ኤንቲቲ ነው እኔ ያለኝ ሞዴል ነው so training dot map to entity ብዬ እዚሁ ጋር መጨረስ እችላለሁ ማለት ነው ወደ training entity ነው የምትቀይረው ይሄ save የሚለው ፋንክሽን string ይመልሳል stringን ተቀብዬ እንትኑ እንደዚህ ከሆነ ምናምን ልል እችላለሁ በኋላ like save የሚለው ጋር እንሂድና ይሄውን saved successfully የሚል ከመለሰልን save አድርጓል ማለት ነው ስለዚህ string result ላይ ላስቀምጣትና if result equal to እንደዚህ ከሆነ አሪፍ ነው የሆነ ነገር so saved successfully ካልሆነና ኤረር ከመጣ ደግሞ እዚህ ጋር የሆነ ኤረር የሚያሳይ ነገር እንሰራለን ማለት ነው የራሳችንን ሎጂክ ኢምፕሊመንት ማድረግ እንችላለን so ይሄ ደግሞ አፕዴት ስናደርግ ቤዚክ የስታንዳርድ ፋንክሽኑን ነው የጻፈው እና በምንፈልገው ፋንክሽን ኦቨርራይድ እናድርገው ስሙን so እንደዚህ ነው የሚሆነው አሁን የምንቀበለው from body ነው ትሬኒንግ ሞዴል እና የምንቀበለው አፕዴት የሚለውን ተጠቀም so ሌላ የምንቀይረው ነገር ሜሴጇን ነው ማለት ነው updated successfully ከሆነ ከዚህ ጋር ያለችውን ሜሴጅ ማለት ነው so ይሄ ኮንትሮለሮቹን ሰራዋቸው ማለት ነው ዲቴል ዲሊትንም በዚሁ ሎጂክ ነው የምሰራው አሁን ኮንትሮለሩን ሰራሁት አሁን ዲፔንደንሲ ኢንጀክሽኑ ይቀረኛል አሁን ኮንትሮለሩን ሰራው ግን ራን አድርጌ ኮንትሮለሩን ግን መጠቀም አልችልም ለምን ኮንትሮለራችን ትሬኒንግ ኮንትሮለር የሚባለውን ኮንስትራክተሩን ስናስነሳ ትሬኒንግ ሰርቪስ ነው እንዴት ተጠቀምኩት ሰርቪስ ማኔጀር አይደለም ኢንተርፌሱን ነው መጠቀም ያለብኝ ተሳስቻለሁ ሳስገባ so training service using service manager training service ክረድ የሚለውን ማለት ነው ስሙን ተሳስቼ using ላይ ሲያመጣልኝ የተሳሳትኩት using service facade service facade ላይ ያለችውን ተጠቀም so ሁሉም service facade ላይ ያለ ስለሆነ የሰራነው ኮድ ኤረር አያመጣብንም አሁን ኮንትሮለራችንን ይሄን ራን ብናረጋው አይሰራም ለምን እዚህ ጋር ኮንትሮለራችን ላይ training service ክረድ የሚባለውን ኢንጀክት አድርግ ብየዋለሁ ይሄ ኢንተርፌስ የትኛው ጋር ኢምፕሊመንት ተደረገ የሚለውን መናገር አለብኝ አሁን እዚህ ኮር ላይ ይሄ ትሬኒንግ ሰርቪስ የሚባለው እሱን ይሄንን training service ክረድ የሚባለውን ኢምፕሊመንት እንዳደረገው የተናገርኩበት ቦታ የለም ለኤፒአይው ማለት ነው so dependency injection ሩሉን ዲፋይን ማድረግ ማለት እሱ ስታርታፕ ላይ መጥቼ ሰርቪሱ ላይ ህጉን ነግረዋለሁ አሁን ምንድነው ማድረገው services dot add scoped ልንል እንችላለን ይሄ ስንት አይነት የዲፔንደንሲ ኢንጀክሽን ታይፕ አለ ስኮፕድ አለ ትራንዚየንት አለ ሲንግልተን አለ ይሄን ራሱን የቻለ ቪዲዮ የተዘጋጀ ስላለው ያዘጋጀነው ቪዲዮ ስላለ እሱን እንድታዩት ሪኮመንድ አደርጋችኋለሁ እዚህ ጋር አንገባም እሱ ጋር አሁን አድ ስኮፕድ የሚለው ላይ ቤዚካሊ መናገር ያለብኝ ነገር እዚህ ጋር ታይፑን ትሬኒንግ ሰርቪስ ክረድ የሚባለው ኢንተርፌስ በማን ኢምፕሊመንት ይደረጋል በትሬኒንግ ሰርቪስ በሚባለው ሰዎችን ኢምፖርት አድርገዋለሁ using service facade
ይሄኛው ደግሞ using service manager ማለት ነው። ሶ ይሄ አሁን one way of inject ማድረጊያ መንገድ ይሄ ትሬኒንግ ሰርቪስ በዚህ ነው ኢምፕሊመንት የሚደረገው። ልክ እንደዚህ አይነት ይሄ አሁን ሰርቨር ኮንትሮለር ላይ የጻፍኩትን ብቻ ነው ኢምፕሊመንት ያደረኩት። ሪፖዚተሪ ላይ የሰራሁት አሁን መጀመሪያ ሰርቪስ ማናጀር ላይ ትሬኒንግ ሰርቪስ የሚለውን ሰራ ያያችሁት ሪፖዚተሪ ኢንጀክት አድርጌያለሁ። ስለዚህ አይ ትሬኒንግ ሪፖዚተሪ ኢንጀክት ሲደረግ ትሬኒንግ ሪፖዚተሪ የሚባለውን ተጠቀም የሚለው እዚህ ጋር ኢንጀክት መደረግ አለበት ማለት ነው። ይሄ ሁለቱን ታይፖች ይፈልጋል። አይ ትሬኒንግ ሪፖዚተሪ በሚባል ኢምፕሊመንት ተደርጓል። ሶ እቺኛውን ሪፖዚተሪ ፈሳድን ኢምፖርተር ይሄ ሪፖዚተሪ ማኔጀርን ኢምፖርተር ዲፈረንስ ቱ ሪፖዚተሪ ማኔጀር። ሶ ይሄ ሪፖዚተሪ ማኔጀሩን አስገባው ማለት ነው። ሪፖዚተሪው ጋር ስንሄድ ደግሞ ሌላ ሎጂክ አለ። አሁን ሪፖዚተሪው ደግሞ ኢምፕሊመንት የተደረገበት ኢንፍራስትራክቸር ላይ ስንሄድ ደግሞ ትሬኒንግ ሪፖዚተሪ ኮንቴክስት ይጠቀማል ይላል አይደለ? ኮንቴክስቱ ማን ነው የሚለውን ደግሞ መናገር አለብን ማለት ነው እዚህ ጋር። እሺ አሁን ይሄን ትሬኒንግ ሪፖዚተሪን ግን ኮንስትራክተር ክሬት አድርገን አይደለም የሰራ ነው። ስለዚህ necessarily እዚህ ጋር ኢንጀክሽን ሩሉን መናገር ላይ ያስፈልገን ይችላል። ራን እናደርገውና የሚመጣውን እንየው። አፕሊኬሽናችንን ራን ስናደርገው በዲፎልት ዌዘር ፎርካስት የሚለው ይሄኛው ኮንትሮለር ነው የሚመጣው። ይሄ ዌዘር ፎርካስት የሚለው ነው። እኛ የምንፈልገው ትሬኒንግ ኮንትሮለር ላይ ያለውን መሞከር ነው የምንፈልገው። ስለዚህ ለምሳሌ ትሬኒንግ ኮንትሮለር ላይ ጌት ኦል የሚለውን መሞከር ብፈልግ ምንድነው ብለ የምታገኘው እያለኝ ነው API/training። አሁን API/training ካልኩ በኋላ ጌት ኦል የሚለውን ፋንክሽን መጥራት አለብኝ። ቤዚካሊ በዲፎልት የነበረው ኔም ጌት ብቻ ነበር አይደል የሚለው። ሶ ይሄ ስም የተቀመጠው ጌት ለሚለው ነው። እኔ ግን የማገኝበትን ማኑዋሊ ይሄንን ስም ቀይሬዋለሁ። ስለዚህ የራሴን ስም ዲፋይን ማድረግ አለብኝ ማለት ነው። እዚህ ዩዥዋሊ ሩት ብለን ዲፋይን ማድረግ እንችላለን። API slash ኦኬ ከላይ API slash controller ኔሙን አምጥቶልኛል። ሶ ስላሽ አድርጌ get all በሚል ስም እንሞክረው። ይሄ ማለት API slash አሁን ኮንትሮለር ኔሙ ትሬኒንግ ነው። ስለዚህ API slash training slash get all ማለት ነው። እንሞክረውና የለም ካለ እናስተካክለዋለን ስሙ። API slash training slash get all the value get all is not valid.
እንደዚህ ደግሞ ሞክረው ያሉትን ኤረሮች በዛው እንታዩት ነው እናንተ ሀፕን ሊያደርግ የሚችለው አያችሁት አሁን ጌት ኦል ምንም የመዘገብነው ትሬኒንግ ስለሌለ ባዶ ሆነ ኦኬ አሁን ዳታቤዛችን ላይ እንሂድና አንድን መዝግብ እስኪ እዚጋ ምን ቴብል ነው ትሬኒንግ ስለዚህ ትሬኒንግ ላይ አንድ ትሬኒንግ እንመዝግብ ሳምፕል ትሬኒንግ ታይፕ አይዲ 1 ነው ይሄ ኦብቪየስሊ ሪሌሽንሺፕ ሆን ስለምታውቁት ታይፕ አይዲ ነው እዛ ፈንድ ለምሳሌ WHO ነው ታርጌት ኦዲየንስ ነርሶች ናቸው ስታርት ዴቱ እንደዚህ ነው ኤንድ ዴቱ እንደዚህ ነው ቬሪፊኬሽን ኮድ ይሄ ነው ስታተሱ ድራፍት ነው ለምሳሌ አሁን ትሬኒንግ ታይፕ አይዲ 1 አለ ወይ የሚለውን እርግጠኛ አይደለሁም ስለዚህ ትሬኒንግ ታይፕ ጋር እንሂድና ቼክ እናድርግ 1 የለም ስለዚህ ይሄ ለምሳሌ ሾርት ተርም አይዲ 1 ሰጠልኝ ስለዚህ እዚህ ጋር አይዲ 1 የሆነ ሴቭ ያደርግልኛል ማለት ነው አሁን ትሬኒንግ መዘገብኩ ማኑዋሊ በሲስተሙ እንዴት እንመዘግባለን የሚለው እናያለን ፈርዘር አሁን ጌት ኦል የምትለዋ በትክክል እየሰራች ነው ወይ የሚለውን ለማወቅ አሁን ኤረር መጣ ይሄ ማለት ዳታ አለኝ ዳታውን ለማምጣት ሞክሯል ግን ሲያመጣ ችግር አጋጠመው ምንድነው ያጋጠመው ችግር ይሄ ነል ነው ይሄ ማለት ምንድነው መሰላችሁ ኤንቲቲ ፍሬምወርክ ሪሌሽንሺፕ ያላቸውን በሙሉ ፖፑሌት አያደርግም ከዳታቤዝ አንድ ጊዜ ሴሌክት አድርግልኝ ስለው ለምሳሌ ትሬኒንግን አምጣልኝ ስለው ትሬኒንግ ውስጥ ያለውን ትሬኒንግ የሚጠቀምበትን ትሬኒንግ ታይፕ አብሮ ያመጣልኝ በዲፎልት ማለት ነው ይሄ ሌዚ ሎዲንግ እና ኢገር ሎዲንግ የሚባል አለ ለብቻው የተዘጋጀ ቪዲዮ ስላለ እሱን እንታየው ሪኮመንድ አደርጋችኋለሁ አሁን በዲፎልት ሌዚ ሎዲንግ ነው ያ ማለት ስፈልግ ነው አምጣልኝ የምለው እንጂ በዲፎልት አያመጣውም ለዛ ነው ነል የሆነ ስለዚህ እዚህ ኢንፍራስትራክቸር ሪፖዚቶሪያችን ጋር እንምጣና እፈልጋለሁ አምጣ ልበለው ይሄ አሁን ጌት ኦል ላይ ቴብል ትሬኒንግ ነው አይደል አምጣልኝ ያልኩት ቴብል ትሬኒንግ ዶት ኢንክሉድ ማለት እችላለሁ እዚህ ጋር አሁን ኢንክሉድን አላቃትም ካለኝ ኢንክሉድን አስገባ ማለት እችላለሁ ኤንቲቲ ፍሬምወርክ ኮር ምናምን የሚለውን ሲያስገባ ኢንክሉድ አብራ ትመጣለች ኢንክሉድ ላይ x ዶት ትሬኒንግ ታይፕ በዛው ይዘህ ትመጣለህ ኢንክሉድ አድርግ ትሬኒንግን ይዘህ ስትመጣ ታይፑንም አብረ ይዘና አልኩት ማለት ነው አሁን ራን እናድርገውና ደግሞ ነው የሚያመጣው ኤረር ሰክሰስፉል ከሆነልን ፋይን ካለዛ አንደነግጥ እናስተካክላለን ጌት ኦል yes እሺ ዳታቤዛችን ላይ የመዘገብናትን ትሬኒንግ ይሄንን ትሬኒንግ ሪከርድ እዚህ ጋር ማየት ቻለን ማለት ነው ኦኬ ሶ እዚህ ድረስ ከመጣን ይበቃናል ይሄ ቪዲዮ በጣም ረጅም ሆኗል በደንብ ኮንሰንትሬት አድርጋችሁ ፕራክቲስ አድርጉበት ደጋግማችሁ ስሩት አሁን ለጌት የሰራሁትን እናንተ ለሴቭም ሞክሩት ያው ለሴቭ ስትሞክሩ ኦብቪየስሊ ፖስትማንን ተጠቅማችሁ ነው ቴስት የምታደርጉት እንዴት እንጠቀማለን የሚለውን አክቹአሊ ኔክስት ቪዲዮ ላይ ያሳያችኋለሁ ስለዚህ ከዛ በፊት ያሉትን አሁን የሰራሁትን ነገር ለተለያዩ ሞዴሎች የተለያዩ ኮንትሮለሮችን ክሬት ያደረጋችሁ ደጋግማችሁ ሞክሩት እንደዛ ሲሆን በደንብ ፕራክቲስ ታደርጉታላችሁ ማንኛውም አይነት ችግር ካጋጠማችሁ ኤረሩን
ኮሜንት ሴክሽን ላይ ብትጽፉልን ሰፖርት ለማድረግ እንሞክራለን። ትንሽ ረዘም ያለ ቪዲዮ ነው ቅድም እንዳልኩት፣ እንዳይሰለቻችሁ ተረጋግታችሁ እንደምትሰሩት ተስፋ አደርጋለሁ። ስለተከታተላችሁ እናመሰግናለን። በሚቀጥለው ቪዲዮ እንገናኝ። እሺ፣ ስለተከታተላችሁ እናመሰግናለን። ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን። በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን፣ አስተያየታችሁን። ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ፣ ቅር ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉትም ነገር ካለ እዚህ ኮሜንት ሴክሽን ላይ ብትጽፉልን ይጠቅመናል። አይተን እናስተካክላለን ስህተታችንን። ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።